ሰላም እንዴት ናችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት ፕሪ-ዩኒቨርሲቲ ሪሚዲያል ስቱደንትስ የኬሚስትሪ ኮርስን ይሆናል። ከዩኒት 1 ጀምረን እናያለን። ዩኒት 1 ላይ ያለው ስለ አቶሚክ ስትራክቸር ኤንድ ፔሪዮዲሲቲ ነው። ስለሱ እናያለን ማለት ነው። 1.1 the concept of atom ይለናል። አተምን ማለት ነው። ኮንሰፕቱ ምንድነው የሚለውን ነገር እናያለን። The Greek philosopher Democritus expressed the belief that all matters consisting of a very small indivisible particles. የግሪክ ፊሎሶፈር የነበረው ዲሞክራተስ የተባለው ሰውዬ ምን ኤክስፕረስ አድርጓል ወይም ምን ብሎ ያምን ነበር? ሁሉም አተሞች በጣም ትንሽ የሆነ ስሞል ፓርቲክልስ ኢንዲቪዚብል የሆነ ፓርቲክልን ኮንሲስት አድርገዋል፣ በውስጣቸው ይዘዋል። ይሄ ኢንዲቪዚብል ፓርቲክል ደግሞ ምን ተብሎ ይጠራል? አተምስ ተብሎ ይጠራል። አተምስ ማለት ምን ማለት ነው? አንከተብል ወይም ኢንዲቪዚብል ማለት ነው። አንከተብል ማለት ወደ ትንሽ ፓርት ልንከታት ወይም ልንቆራርጠው የማንችል የመጨረሻው ስሞለስት ፓርት ነው። ኢንዲቪዚብል ነው። ምንም አይነት ስትራክቸር በውስጡ አልያዘም ለማለት የሚለውን ኮንሰፕትን ለመግለጽ አተምስ ተብሏል ማለት ነው። እናም ዲሞክራተስ ምን ብሎ ያምን ነበር? ማተርሶች በሙሉ አተምን ይሄንን ኢንዲቪዚብል የሆነውን ፓርቲክል ኮንሲስት ያደርጋሉ ብሎ ያምን ነበር። His ideas was not accepted by many of his contemporaries, not by Plato and Aristotle. እስቲ ይሄ ግን የሱ ሐሳብ ስለ አተም ያመጣው ሐሳብ atoms are indivisible የሚለው ሐሳብ ማለት ነው። ኮንቴምፖራሪ የነበሩት ከሱ ተጻራሪ የነበሩት ወይም ቢፎካከሩት የነበሩት አሪስቶትል እና ፕሉቶ የተባሉት ሰዎች አክሰፕት አልተደረገም ነበር ማለት ነው። ከሱ ቀጥሎ የመጣው ሰው ጆን ዳልተን ይባላል። ጆን ዳልተን formulated a precise definition of indivisible building block of matter that we'll call atoms. ጆን ዳልተንም ምን አለ? ፕሪሳይስ የሆነ ዲፊኒሽን ኢንዲቪዚብል ከሚለው ጋር ፕሪሳይስ የሆነ ዲፊኒሽን የሚቀራረብ ማለት ነው ዲፊኒሽን ለአተሞች ሰጠ ማለት ነው። አተሞች ምን አተም ቢልዲንግ ብሎክ ኦፍ ማተር ነው ወይም ማተር የተሰራው ከአተምስ ነው የሚለውን ነገር አመጣ ማለት ነው። ዳልተን አቶሚክ ቲዮሪ ምን ይለናል? ዳልተን አቶሚክ ቲዮሪ ላይ ኤሌመንትስ አር ኮምፖዝድ ኦፍ ኤክስትሪምሊ ስሞል ፓርቲክልስ ኮልድ አተምስ። ኤሌመንት የምንላቸው ነገሮች ኦክሲጅንም ሆነ እንደዚህ ሁሉም ፔሪዮዲክ ቴብል ላይ ያሉ ኤሌመንቶች በሙሉ ምን ኮምፖዝድ ያደረጋሉ? ከስሞል ፓርቲክልስ ነው የተሰሩት። እነዚህ ስሞል ፓርቲክሎች ደግሞ ምን ይባላሉ? አተምስ ይባላሉ አለ። ሁለተኛው ደግሞ ቲዮሪ ላይ ያስቀመጠው ነገር all atoms of a given elements are identical having the same size, mass and chemical properties. አንድ ኤሌመንት ውስጥ የሚገኙ አተሞች አንድ ኤሌመንት ውስጥ ብዙ አተሞች ሊገኙ ይችላሉ። ስለዚህ እነዛ አተሞች ምንድናቸው? ተመሳሳይ ናቸው፣ አይደንቲካል ናቸው። ተመሳሳይ ሳይዝ አላቸው፣ ተመሳሳይ ማስ አላቸው፣ ኬሚካል ፕሮፐርቲያቸውም እንደዚሁም ተመሳሳይ ነው አለ። ሌላኛው ደግሞ ሶስተኛው ቲዮሪው ላይ ያስቀመጠው ነገር compounds are composed of atoms more than one elements. In any compound, the ratio of the number of atoms of any two of the elements present is either an integer or a simple fraction. ይሄ ደግሞ የሚለው ኮምፓውንድ ማለት ምን ማለት ነው? የሁለት ኤሌመንቶች በኬሚካላዊ መንገድ አንድ ላይ ሲሆኑ ነው። ስለዚህ አንድ ኮምፓውንድ ስንት ይይዛል ማለት ነው? ከአንድ በላይ የሆኑ ኤሌመንቶችን ኮንቴን ያደርጋል። እነዚህ ኮምፓውንድ ውስጥ ያሉ ኤሌመንቶች ወይም አተሞች በምንድነው? በሬሾ ነው፣ በነምበር ኦፍ ሬሾ ነው የሚቀመጡት ነው የሚለን። ፕሬዘንት የሚያደርጉት ኤሌመንቶች በሬሾ ነው አተማቸው የተቀመጡ ይለናል። ፕሬዘንት የሚደረገው በኢንቲጀር ወይም ደግሞ ሲምፕል በሆነ ፍራክሽን ፕሬዘንት መደረግ ይችላል። ሌላኛው ደግሞ a chemical reaction involved only separation, combination or rearrangement of atom. ኬሚካል ሪአክሽን ማለት በኤሌመንቶች መካከል የሚደረገው ኬሚካል ሪአክሽን ኢንቮልቭ የሚያደርገው አተሞችን ኮምባይን ማድረግ ወይ አተሞችን ሰፓሬት ማድረግ፣ ሌላ ደግሞ rearrangement of atoms ነው ማለት ነው። ቀጣይ ደግሞ ምን ይለናል? how the modern theory explains the mass laws. ሞደርን የሆነው ቲዮሪ የማስ ሎውን እንዴት ነው ኤክስፕሌን የሚያደርገው? መጀመሪያ ማስ ሎ ምንድነው የሚለውን እንዴ ማስ ሎ ላይ ያለው ኦርዲነሪ በሆነ ኬሚካል ሪአክሽን ጊዜ ማስ ሪአክታንት ላይ ያለው ማስ እና ፕሮዳክት ላይ ያለው ማስ ምንድነው? እኩል ነው። ይሄ የሚገለጽበት ተርም ደግሞ ምን ተብሎ ይጠራል? ሎስ ኦፍ ኮንዘርቬሽን ኦፍ ማስ ይባላል። ሎስ ኦፍ ኮንዘርቬሽን ኦፍ ማስ ማለት ምን ማለት ነው? ማስ ኮንዘርቭድ ያደርጋል። ሪአክታንት ላይ የምናገኘው ኬሚካል ሪአክሽን የሚካሄደው በምንድነው? ሁለት ኤሌመንቶች ወይም ሁለት ኮምፓውንዶች ኬሚካል በሆነ መንገድ አንድ ላይ ኮምባይን ሆነው አንድ ኒው ሰብስታንስ ይፈጥሩልናል። ስለዚህ የዚህን ሰዓት በኬሚካል ሪአክሽን ጊዜ ምን አለን? ሪአክታንት እና ፕሮዳክት አለን ማለት ነው። ሪአክታንት ላይ የሚገኙት ማስ እና ፕሮዳክት ላይ ያለው ማስ ምንድነው? ሁሉ ጊዜ እኩል ነው የሚለን። ይሄ የሆነበት ምክንያት ደግሞ ምንድነው?
atoms are does not created nor destroyed አተሞች አይፈጠሩም አይጠፉም። ስለዚህ ምንም አይነት ሎስ እና ጌን ከሌለ አተሞች ማይፈጠሩ ወይም ማይጠፉ ከሆነ ሪአክታንት ላይ የምናገኘው ማስ እና ፕሮዳክት ላይ የምናገኘው ማስ ምንድነው? ተመሳሳይ ነው ማለት ነው። ሁለተኛው ደግሞ እዚህ አክቲቪቲ ላይ የተጠየቀው ነገር ራይት ሞደርን አቶሚክ ቲዮሪ። ሞደርን አቶሚክ ቲዮሪ የሚባሉትን ጻፉን የተባለው። ሞደርን አቶሚክ ቲዮሪ 5 ዋና ዋና ነገሮች አሉት። የመጀመሪያው ነገር ምንድነው? ኤሌመንትስ አር ኮምፖዝድ ኤክስትሪምሊ ስሞል ፓርቲክልስ ኮልድ አተምስ። ኤሌመንቶች ከምንድን ነው የተሰሩት ወይም ቢውልድ የተደረጉት ከምንድን ነው? ከስሞል ፓርቲክሎች ነው። እነዚህ ስሞል ፓርቲክሎች ምን ተብሎ ይጠራሉ? አተምስ ተብሎ ይጠራሉ። ይሄ የመጀመሪያው ነገር ነው። ሁለተኛው ነገር ደግሞ ምንድን ነው? አተምስ አር ዳዝ ናት ክሬትድ ኖር ዲስትሮይድ ዱሪንግ ኦርዲናሪ ኬሚካል ሪአክሽን። ኦርዲናሪ በሆነ ኬሚካል ሪአክሽን ጊዜ አተሞች ምን አይሉም? አይፈጠሩምም አይጠፉምም ይለናል። ይሄ ሁለተኛው የሞደርን አቶሚክ ቲዮሪ። ሶስተኛው ደግሞ at the same element አንድ ኤሌመንት ውስጥ ያሉት ምን ኮንሲስት ያደርጋል? ተመሳሳይ አቶሚክ ነምበር አለው። አንድ ኤሌመንት the same ኤሌመንት ላይ ተመሳሳይ የሆነ አቶሚክ ነምበር አለ። ግን ደግሞ ማስ ነምበራቸው ምን ሊሆን ይችላል? ሊለያይ ይችላል። በምክንያቱም the presence of isotope ስላለ ማስ ነምበሩ የአንድ ኤሌመንት የተለያየ ሊሆን ይችላል። ግን አቶሚክ ነምበሩ ምንድነው? ሁልጊዜም ተመሳሳይ ነው ማለት ነው። ይሄ ሶስተኛው ቲዮሪ ላይ ያለው ነው። አራተኛው ቲዮሪ ደግሞ ምንድነው? አራተኛው ቲዮሪ ደግሞ atoms of a different elements are different። የተለያዩ ኤሌመንቶች ላይ ለምሳሌ ኦክሲጅን ላይ ያለው አተም እና ሃይድሮጅን ላይ ያለው አተም ምንድነው? የተለያየ ነው ይለናል በሞደርን አቶሚክ ቲዮሪ መሰረት ማለት ነው። የመጨረሻው ነገር ደግሞ ምንድነው? ኤሌመንቶች ኮምባይን አድርገው ምን ይሰጡናል? ኮምፓውንድን ይሰጡናል። እነዚህ ኤሌመንቶች ኮምባይን የሚያደርጉት በስሞል ሬሽዮ ነው ይለናል እና በሬሽዮአቸው ነው ኮምባይን አድርገው አንድ የሆነ ኮምፓውንድ የሚሰጡን። ሁልጊዜ ተመሳሳይ የሆነ ሬሽዮ ያለው ማለት ነው። ለምሳሌ H2Oን ብንወስድ H2O ማለት ውሃ ነው። ሁለት ሃይድሮጅን እና አንድ ኦክሲጅን ነው ኮንሲስት የሚያደርገው ማለት ነው። ከዚህ ውጪ የሆነ ግን 3 ሃይድሮጅን እና አንድ ኦክሲጅን ቢደባለቅ ምን አናገኝም ማለት ነው? ዋተርን አናገኝም ይለናል። ይሄ የሞደርን አቶሚክ ቲዮሪ ነው። ለምን ማስታወሻ ይዛችሁ እነዚህን አስቀምጧቸው። ቀጣይ የምናየው ነገር ደግሞ ምንድነው? ዳልተን አቶሚክ ቲዮሪ ላይ ፖስትሌት ያደረገው ወይም ደግሞ ኢንኮንሲስት የሆነ ኦብዘርቬሽኑ ምንድነው የሚለውን እንዲህ Dalton's concept of an atom was far more detailed and specific than Democritus. የዳልተን አቶሚክ ቲዮሪ ዲሞክራተስ ሰርቶት ከነበረው ቲዮሪ ምንድነው? በጣም ዲቴይልድ የሆነ ነው። ብዙ ነገሮችን ኮንሲስት አድርጓል ማለት ነው። The third hypothesis suggests that so from a certain compound we need not only atom of the right kind of element but the specific number of this atom as well. ይሄ ምንድነው? ሶስተኛው ላይ ያስቀመጠው የዳልተን አቶሚክ ቲዮሪ ላይ ማለት ነው ያለው ኮምፓውንድን ለመፍጠር የሚያስፈልገን ትክክለኛው ኤሌመንት ብቻ አይደለም። ኤሌመንት ውስጥ የሚገኙት የአተም ነምበርም ምንድነው? ወሳኝ ነው ማለት ነው። የአተም ነምበሩ የሚለያይ ከሆነ ለምሳሌ ኤሌመንቶቹ ኦክሲጅን እና ሃይድሮጅን ናቸው ብለን ብንወስድ ተመሳሳይ ነው። ዋተርን ለመፍጠር የሚያስፈልጉን ኤሌመንቶች ሃይድሮጅን እና ኦክሲጅን ናቸው። the right ኤሌመንት ናቸው። ግን ደግሞ ፕሮፖርሽናቸው የተለያየ ከሆነ የሚፈጥሩልን ምን አይደለም? ዋተርን ላይሆን ይችላል። ስለዚህ ፕሮፖርሽናቸውም አስፈላጊ ነው የሚለውን ነገር አመጣ ማለት ነው። ከዚህ ላይ ተመስርቶ pursuit law of definite proportion states the definite sample of the same compound always contain its consist element in the same proportion by mass. ከዚህ ላይ ተመስርቶ ምን አለ? laws of definite proportion መሰራት ተቻለ ማለት ነው። laws of definite proportion ምንድነው የሚለን? ተመሳሳይ ኮምፓውንዶች የሚፈጠሩት ሁለት ኤሌመንቶች at the same proportion ሁልጊዜም ኮምባይን ሲያደርጉ ነው። ፕሮፖርሽናቸው ከተለያየ የሚፈጠረውም ኮምፓውንድ ምንድነው? የተለየ ነው የሚሆነው። ለምሳሌ ካርበን ሞኖክሳይድን እና ካርበን ዳይኦክሳይድን መውሰድ እንችላለን። ካርበን ሞኖክሳይድ እና ካርበን ዳይኦክሳይድን ለመፍጠር የሚያስፈልጉን ኤሌመንቶች ካርበን እና ኦክሲጅን ናቸው። ግን ደግሞ ካርበን ሞኖክሳይድ ሌላ ኮምፓውንድ ነው። ካርበን ዳይኦክሳይድ ደግሞ ምንድነው? ሌላ ኤሌመንት ነው ማለት ነው። ይሄ ሌላ ኮምፓውንድ ነው ማለት ነው። ይሄ ሆነው ካርቦን ሞኖክሳይድ ላይ ያለው የኦክሲጅን መጠን እና ካርበን ዳይኦክሳይድ ላይ ያለው የኦክሲጅን መጠን ምንድነው? የተለያየ ስለሆነ አንድ ኮምፓውንድን ለመፍጠር ኤሌመንቶቹ ብቻ ሳይሆኑ የሚሆኑበት ፕሮፖርሽን ራሱ ባይማስ ያለው ፕሮፖርሽናቸው ወሳኝነት አለው ይለናል። ሌላኛው ደግሞ laws of multiple proportion ነው። This law states that if two elements can combine to form more than one compound, the mass of one element that combine with a fixed mass of the other element are the ratio of small whole numbers.
ይሄ ደግሞ የሚለን ምንድነው? ለምሳሌ አሁን በምሳሌ እንያውና ካርበን ዳይኦክሳይድ እና ካርበን ሞኖክሳይድን መውሰድ እንችላለን። ካርበን ዳይኦክሳይድ እና ካርበን ሞኖክሳይድ ላይ ያለው ሁለቱም ካርበን እና ኦክሲጅን የሚባሉ ኤሌመንቶች ናቸው። ሁለቱም ጋር ምንድነው አንድ የካርበን መጠን ያለው ፊክስድ የሆነ ማስ አለው ማለት ነው። ኦክሲጅን ግን የላይኛው ላይ አንድ ኦክሲጅን ነው፣ ካርበን ዳይኦክሳይድ ላይ ደግሞ ሁለት ኦክሲጅን ያለው ማለት ነው። ስለዚህ በዚህ ሰዓት የኦክሲጅን መጠኑ ምንድነው የሚለን በሬሾ ነው። ሬሾአቸውን ስንሰራ በስሞል ሆል ነምበር ነው የሚመጣልን ይለናል። ሌላኛው ደግሞ modern measurement techniques indicated that one atom of carbon combined with one atom of oxygen is carbon monoxide, and that one atom of carbon combined with two oxygen atom is carbon dioxide. እዚህ ጋር እንደሚገልጽልን አንድ የካርበን አተም ከሌላ አንድ አተም ኦፍ ኦክሲጅን ጋር ሲደባለቅ ካርበን ሞኖክሳይድን ይሰጠናል። አንድ አተም ኦፍ ካርበን ከሁለት አተም ኦፍ ኦክሲጅን ጋር ሲደባለቅ ደግሞ ምን ይሰጠናል? ካርበን ዳይኦክሳይድን ይሰጠናል ይለናል። ሌላኛው ደግሞ ዳልተን ፎርዝ ሃይፖቴሲስ አራተኛ ላይ ደግሞ የጻፈው የዳልተን አቶሚክ ቲዮሪ ላይ ያለው it another way to state laws of conservation of mass, which is the matter can be neither created nor destroyed. አራተኛው ላይ ያለው የዳልተን ደግሞ ቲዮሪ ምን እንትንን ለማለት ይረዳናል ማለት ነው። ሎስ ኦፍ ኮንዘርቬሽን ኦፍ ማስ። ሎስ ኦፍ ኮንዘርቬሽን ማስ ማለት ነው ማተርስ አር cannot be created nor destroyed ሚለውን ይሰራልናል ማለት ነው። the structure of atom ምን አይነት ስትራክቸር አለው የሚለውን ነገር እንይ። one, the basis of Dalton atomic theory, we can define an atom as the basic unit of an element that can enter into a chemical combination. በዳልተን አቶሚክ ቲዮሪ መሰረት አተም ምንድነው? ለኤሌመንቱ ቤዚክ ስትራክቸሩ ነው ማለት ነው። የቤዚክ ዩኒት ኦፍ ኤሌመንት ነው። ይሄ ደግሞ አተም ምን ላይ ይሰራል ማለት ነው? ኬሚካል ኮምቢኔሽን ኢንተር ያደርጋል ይለናል። እዚህ ጋር ደግሞ investigators that began in 1850s and extended into the 20th century clearly demonstrate that atoms usually possess internal structure. በፊት በነበረው ቲዮሪ ላይ ምን ነበር? atoms are indivisible ነበር ተብሎ የሚታሰበው። አተሞች ምንም አይነት ኢንተርናል ስትራክቸር የላቸውም ተብሎ ነበር የሚታሰበው። ግን ከ1850 ጀምሮ እስከ 2000 ሴንቸሪ ድረስ በተደረገው ኤክስፐሪመንት መሰረት አተሞች ውስጣቸው ስትራክቸር እንዳላቸው ታውቋል ማለት ነው። ኢንዲቪዚብል አይደሉም። ይሄ ኢንተርናል ስትራክቸራቸው ደግሞ ምን ይባላል? ኤሌክትሮን፣ ፕሮቶን እና ኒውትሮንን ኮንሲስት ያደርጋሉ ማለት ነው። በሪሰርቹ አማካኝነት የተገኘው ነው። የመጀመሪያው ምንድነው? እንዴት ነው ሰብ አቶሚክ ፓርቲክሎች እነዚህ ኤሌክትሮን፣ ፕሮቶን፣ ኒውትሮን የሚባሉት ነገሮች የተገኙት ወይም ዲስከቨሪ የተደረጉት የሚለውን ነገር እንይ። ዲስከቨሪ ኦፍ ሰብ አቶሚክ ፓርቲክል የሚባሉት እነዚህ ሶስቱ ናቸው። ዲስከቨሪ ኦፍ ኤሌክትሮን የመጀመሪያው ምንድነው? ኤሌክትሮን ነው። እንዴት ነው ዲስከቨሪ የተደረገው? Some investigators tried pass a current from high voltage sources through nearly evacuated glass tubes fitted with a metal electrodes that were sealed. ይሄ ምንድነው የሚለን? ኤሌክትሮንን ወይም ዲስከቨር ለማድረግ ምን አደረጉ? አንዳንድ እነዚህ ሳይንቲስቶች ማለት እዚህ ምስሉ ላይ እንደምንመለከተው ሃይ ቮልቴጅ ያለውን ከግላስ ቲዩብ ጋርና እዚህ ጋር ደግሞ ከኤሌክትሮድስ ጋር ኮኔክት የሆነ ግላስ ቲዩብ ጋር ሃይ ቮልቴጅ ያለው ነገር እንዲገናኝ ያደረጉ። The ray were called cathode rays because they originated at the negative electrode cathode and moved to the positive electrode. እነዚህ ሬዎቹ ደግሞ ምን ይባላሉ? ካቶድ ሬስ ይባላሉ። ምክንያቱም የጀመሩት ከምንድነው? ከኔጌቲቭ ኤሌክትሮድ ስለሆነ ከካቶድ ጀምረው ስለሆነ ወደዚህ የሚሄዱት ካቶድ ሬ ተብሎ ይጠራሉ። ከኔጌቲቭ ወደ ምንድን ነው የሚሄዱት? ወደ ፖዚቲቭ ነው። ከካቶድ ወደ አኖድ ነው የሚሄዱት ማለት ነው። የተጠቀሙበት መሳሪያ ላይ ያሉ አን ኤክስተርናል ሶርስ ኦፍ ኤሌክትሪክሲቲ። ከዛ እነዚህ ደግሞ ከምን ጋር ተገናኝተዋል ማለት ነው? ከኤሌክትሪክሲቲ አገናኝተውታል። ይሄ ቲዩብ ነው። እዚህ ጋር ደግሞ ሃይ ቮልቴጅ የሚለቀቅበት ነው። ይሄኛው ኤሌክትሪክሲቲው ነው ማለት ነው። ጄጆ ቶምሶን used to cathode ray tube and his knowledge of electromagnetic theory to determine the electric charge to the mass and individual electron. ይሄ ጄጂ ቶምሰን የተባለው ሰውዬ ካቶድ ሬ ቲዩብን የተጠቀመው ለምንድነው? ማስ ቻርጅ ማስ ቱ ሬሾን ለማግኘት ነው ማለት ነው። የቻርጅ እና የማስ ሬሾን ለማግኘት እያንዳንዱ ኤሌክትሮን ውስጥ ያለውን ቻርጅ ቱ ማስ ሬሾ ለማግኘት ተጠቅሙታል ማለት ነው። ስለዚህ ይሄ ምንድነው? ኔጌቲቭ 1.76 times in the power of -8 ኮለም ፐር ግራም። ቻርጅ መለኪያው ምንድነው? ኮለም ነው። የማስ ደግሞ ግራም ነው ማለት። ስለዚህ የኤሌክትሮን ቻርጅ ቱ ማስ ሬሾ ምንድነው? ይሄኛው ቁጥር ነው ማለት ነው። ቀጣይ እዚህ ጋር ደግሞ የምናየው
The ray were called cathode rays because they originated at the negative electrode cathode and moved to the positive electrode cathode. ከላይ ያለው ኤክስፐሪመንት ላይ ያየነው ሬዎቹ ከምንድን ነው የሚነሱት ብለናል? ከኔጌቲቭ ነው። ከኔጌቲቭ ከተነሱ ደግሞ ምንድን ናቸው ማለት ነው? ካቶድ ሬዎች ናቸው። ከኔጌቲቭ ስለተነሱ ማለት ነው። ኦሪጂናቸው ኔጌቲቭ ስለሆነ ከኔጌቲቭ ተነስተው ወደ ምንድን ነው የሚሄዱት? ወደ ፖዚቲቭ ነው። ከካቶድ ወደ አኖድ ነው የሚሄዱት ማለት ነው። ትራቭል የሚያደርጉት ደግሞ ይኸውና እዚህ ጋር ከካቶዱ ተነስተው እዚህ ጋር ከኔጌቲቭ ተነስተው ወደ ምን ይሄዳሉ? ወደ አኖድ ይሄዳሉ ማለት ነው። ይሄኛው ደግሞ በሚሄዱበት ፓዛቸው ምንድነው? በስትሬት ላይን ነው የሚሄዱት። የነሱ ይሄኛው የነሱ ላይን ነው ማለት ነው። ይሄኛው ስትሬት ላይን ነው። in the magnetic field the path is bent። ይሄ ደግሞ ምንድነው? እዚህ ጋር ያለው ማግኔቲክ ፊልድ ነው። ማግኔት ምን አለው? ኖርዝ እና ሳውዝ ፖል አለው ማለት ነው። ይሄ ሬይ ይሄ የካቶድ ሬይ ማለት ነው። በዚህ ማግኔቲክ ፊልድ ውስጥ ሲያልፍ ምን ያደርጋል? ቤንት ያደርጋል ማለት ነው። ኢንዲኬሽን that the particle are charged። ፓርቲክሎቹ ምን እንደሆኑ ነው? ቻርጅድ ሆኗል ማለት ነው። and in an electric field the path bends towards the positive field። ስለዚህ እዚህ ጋር ኤሌክትሪክ ፊልዱ ላይ ማለት ነው ምን ያደርጋሉ? ፓዙ ቤንድ ያደርጋል ወደ ፖዚቲቭ ምን ያደርጋል? ቤንድ ያደርጋል። ቤንድ ማለት መታጠፍ ነው። መጀመሪያ በስትሬት እየመጡ ነበር። ከዛ እዚህ ጋር ማግኔቲክ ፊልድ ሲኖር ማለት ነው በማግኔቲክ ፊልዱ አማካኝነት ምን ሆነ? ፖዚቲቭ ቻርጁ ቤንድ አደረገ ወደ ፖዚቲቭ ፕሌቱ ቤንድ አደረገ። ይሄ ከላይ ያለው ኔጌቲቭ ፕሌት ነው፣ ከታች ያለው ፖዚቲቭ ፕሌት ነው። ቀጥ ብሎ ሲመጣ የነበረው ሬይ ምን አደረገ? ወደ ፖዚቲቭ ፕሌቱ ቤንድ አደረገ፣ ታጠፈ ማለት ነው። It was concluded that cathode ray consisted of a negative charged particle found in all matters። ስለዚህ ይሄን ምን ኢንቨስቲጌት እንዲያደርጉ ታወቀ ማለት ነው። ካቶድ ሬዩ ኔጌቲቭሊ ቻርጅድ የሆነ ፓርቲክል ኮንሲስት አድርጓል ማለት ነው። ስለዚህ ማተር ውስጥ ምን አለ ማለት ነው? ኔጌቲቭሊ ቻርጅድ የሆነ ፓርቲክል አለ ማለት ነው። The ray appear when these particles collide with a few remaining gas molecules። ይሄ ሬው ደግሞ የሚፈጠረው እዚህ ጋር ወደ ፖዚቲቭ ፕሌቱ ቤንድ ሳያደርጉ የቀሩት ማለት ነው እሱና ከሌሎች የጋዝ ሞለኪውሎች ጋር አብሮ ሲሆን ነው እዚህ ጋር ያለው ሬይ የሚፈጠረው አለ። ስለዚህ ይሄ ኤክስፐሪመንቱ ለምን የጠቀመው ማለት ነው? ኤሌክትሮንን ለማግኘት ነው። ካቶድ ሬይ ፓርቲክልስ ዌር ላተር ኔምድ ኤሌክትሮን። ከጊዜ በኋላ ምን ተብለው ተጠሩ ማለት ነው? እነዚህ የካቶድ ሬይ ላይ ያሉት ፓርቲክሎች ኤሌክትሮን ተባሉ። ኤሌክትሮን ምንድነው? ኔጌቲቭሊ ቻርጅድ የሆነ ፓርቲክል ነው ማለት ነው። ይሄ የተሰራው ኤክስፐሪመንቱ ምንድነው? ይሄን ለማወቅ ነው ማለት ነው። After studying many droplets, we can calculate that the various charge of the droplet were always some whole number multiple of minimum charge። ከዛ ደግሞ ሚልካን የተባለው ሳይንቲስት ደግሞ ምን አደረገ? ብዙ ኤክስፐሪመንት ከሰራ በኋላ ቻርጆች ላይ ያሉት ድሮፕሌት ሁሉ በሳም ሆል ነምበር ነው የሚኒመም ቻርጁ መልቲፕል በሆኑ ሳም ሆል ነምበር ነው የሚገኙት ብሎ አስቀመጠ ማለት ነው። ሮበርት ሚልካን አን አሜሪካን ፊዚክስ ነው። የአሜሪካ ምንድነው? ፊዚሲስት የሆነ ሰውዬ ነው። ምንም ፋውንድ አደረገ ማለት ነው። an electron to be 1.60022 times 10 the power of -19 charge of ኤሌክትሮንን ያገኘው ሰውዬ ማን ነው ማለት ነው? ሮበርት ሚልካን ነው። ከላይ ደግሞ ጄጄ ቶምሶን ምንድነው ያደረገው? ቻርጅ ቱ ማስ ሬሽዮን አገኘ ማለት ነው። ስለዚህ ሮበርት ሚልካን 1.660022 times 10 the power of -19 ኮለምብ የምን ቻርጅ ነው አለ ማለት ነው? የኤሌክትሮን ቻርጅ መጠን ነው አለ። from this data ከዚህ ዳታ ምንን ካልኩሌት ማድረግ እንችላለን ማለት ነው? ማስ ኦፍ ኤሌክትሮንን ካልኩሌት ማድረግ እንችላለን። ከላይ ምን አግኝተናል? ጄጄ ቶምሶን ቻርጅ ቱ ማስ ሬሽዮን አግኝተናል። ስለዚህ ማስ ኦፍ ኤሌክትሮን ማለት ቻርጁ ሲካፈል ለቻርጅ ቱ ማስ ሬሽዮ ነው። ቻርጁ 1.6022 ተብለናል። ከዛ ከጄጄ ቶምሶን ደግሞ ኤክስፐሪመንት ኔጌቲቭ 1.76 ታይምስ ዘ ፓወር ኦፍ 8 ደግሞ ቻርጅ ቱ ማስ ሬሽዮን አግኝተናል። ከዛ ከዚህ ላይ ስንሰራ ምን አገኘ ማለት ነው? ማስ ኦፍ ኤሌክትሮኑ 9.10 ታይምስ ዘ ፓወር ኦፍ -28 ማሱ ነው ማለት ነው። ቻርጅ ቱ ማስ ሬሽዮ ይሄኛው ነው። ኤር ቻርጁ ይሄኛው ነው። ማሱ ደግሞ ይሄን ያክል ነው ማለት ነው። the ማሱ ምን ማለት ነው ማለት ነው? 1/1837 the mass of hydrogen atom ነው ማለት ነው። የኤሌክትሮኑ ማለት ነው። እሺ ቀጣይ የምናየው ደግሞ ምንድነው? radioactive and discovery of nucleus። ከላይ ኤሌክትሮን እንዴት እንደተገኘ አይተናል። አሁን ደግሞ radioactive ኒውክሊየስን ዲስከቨር ለማድረግ ማለት ነው። ኒውክሊየስ የሚባለው የአተም ፓርት ነው። radioactive
Radioactive is the spontaneous emission of radiation from unstable nuclei of a certain isotopes. Radioactive ማለት ምን ማለት ነው? ስፖንታኒየስ የሆነ ኢሚሽን ነው። ይሄ ደግሞ ምንድነው? ኢሚሽን ኦፍ ራዲዬሽን ነው። ከምንድነው የሚነሳው? አንስቴብል ከሆነ ኒውክሊ ነው። ኒውክሊ የሚባለው የአተም ፓርት ማለት ነው። ኒውክለስ የምንለው ፓርት ነው። ኤ ሰርቴን አይሶቶፕ አይሶቶፕ የሚባሉት ምንድነው? ማስ ነምበራቸው የተለያዩ አንድ ኤሌመንት ሆኖ ግን ማስ ነምበሩ ሊለያይ ይችላል። በዛ አማካኝነት የሚፈጠር ነው ማለት ነው። አይሶቶፕስ that are radioactive are called radioactive isotopes. አይሶቶፖች ሆነው ራዲዮአክቲቭ የሆኑት ምን ተብሎ ይጠራሉ? ራዲዮአክቲቭ አይሶቶፕ ይባላሉ። ለምሳሌ ምን መጥቀስ ይችላል? ክሪፕተን፣ ራዲየም፣ ካርበን፣ ዩራኒየም እነዚህን ሁላ መጥቀስ እንችላለን ማለት ነው። Radioactive decay is defined as nuclear breakdown in which particles or electromagnetic radiation is emitted. Radioactive decay እንዴት ዲፋይን ማድረግ እንችላለን? ኒውክሌሮች ብሬክዳውን የኒውክሌሮች ብሬክዳውን በፓርቲክል ውስጥ የሚገኙ ኒውክሌሮች ብሬክዳውን መሆን ወይም ደግሞ የኤሌክትሮማግኔቲክ ራዲዬሽን ነው። ራዲዬሽኑ ኢሚት ሲሆን ነው ማለት ነው ራዲዮአክቲቭ ዲኬይ ማለት። ስንት አይነት አለ? 3 types of ray were identified in the emission. በኤሚሽኑ አማካኝነት ደግሞ 3 አይነት ታይፕ አለው ማለት ነው ሬዎቹ። የመጀመሪያው ምንድነው? አልፋ ነው። አልፋ፣ ቤታ እና ጋማ የሚባሉ ሬዎች አሉት ማለት ነው። የመጀመሪያው ሬይ አልፋ ነው። Alpha particles which consist of a particle that have a mass that is about 4 times of the hydrogen atoms. Alpha particles የምንላቸው ምንን ኮንሲስት ያደርጋል? ኮንሲስት የተደረጉበት ነው። ማሳቸው ደግሞ ምንድነው? ከሃይድሮጅን ማስ 4 እጥፍ የሆነ ነው ማለት ነው። ከሃይድሮጅን ማሱ የሃይድሮጅን ማስ 1 ነው ማለት ነው። እነዚህ አልፋ የምንላቸው ፓርቲክሎች ደግሞ የሃይድሮጅንን ማስ 4 እጥፍ ይሆናሉ ማለት ነው። They also have a charge twice the magnitude of electron. ከኤሌክትሮን የቻርጅ ማግኒቲዩድ ደግሞ እጥፍ የሆነ ማግኒቲዩድ ሲኖራቸው ግን ኤሌክትሮን ምንድነው? ኤሌክትሮን ኔጌቲቭሊ ቻርጅ የሆነ ፓርቲክል ሲሆን እነዚህ አልፋ ግን ምንድናቸው? ፖዚቲቭሊ ቻርጅ ናቸው ግን ደግሞ ማግኒቲዩዳቸው ከኤሌክትሮን ማግኒቲዩድ እጥፍ ነው ማለት ነው። Now to be doubly ionized helium atoms ምን ተብሎ ይታወቃሉ? ደግሞ doubly ionized የሆነ helium atoms ጋር ሂሊየም 2 ፕላስ ማለት ነው እንደዚህ ተብለውም ይታወቃሉ። ቀጣይ ያሉት ፓርቲክሎች ደግሞ ቤታ ፓርቲክልስ ይባላሉ። ኮንሲስቲንግ ኤ ኔጋቲቭሊ ቻርጅድ ፓርቲክል ኮንሲስት የሚያደርጉት ምንድነው? ኔጋቲቭሊ ቻርጅ የተደረጉ ፓርቲክሎች ናቸው። አልፋ ምንድነው? ፖዚቲቭ ነው። ይሄኛው ደግሞ ኔጌቲቭ ላይ ነው። አይደንቲካል ቱ ካቶድ ሬይ ከካቶድ ሬይ ጋር ምንድነው? ተመሳሳይ ነው። ካቶድ ሬይ የሚባለው ምንድነው? ኤሌክትሮን ተብሎ የተጠራው ማለት ነው። አን ኤሌክትሮን ኤንድ አር ዲፍሌክትድ ባይ ኔጌቲቭሊ ቻርጅድ ፕሌት ምንድናቸው? ደግሞ ኤሌክትሮኖች ሲሆኑ ኤሌክትሮን ምንድነው? ኔጌቲቭ ነው። ስለዚህ ኔጌቲቭ ፕሌት ላይ ወይ ኔጌቲቭሊ ቻርጅድ ከተደረገ ፕሌት ላይ ምን ያደርጋል? ዲፍሌክት ያደርጋል። ኔጌቲቭ እና ኔጌቲቭ ምንድነው የሚሆኑት? ዲፍሌክት ነው የሚደራረጉት ማለት ነው። ስለዚህ ቤታ ከካቶድ ሬይ ወይም ከኤሌክትሮን ጋር ተመሳሳይ ናቸው ማለት ነው። ኔጌቲቭሊ ቻርጅድ ከተደረገ ፕሌት ላይ ደግሞ ምን ያደርጋሉ? ዲፍሌክት ያደርጋሉ ማለት ነው። ቀጣዩ ደግሞ ምንድነው? ጋማ ሬይ ነው። ቤታ እና አልፋ ምንድናቸው? ፓርቲክልስ ሊሆኑ ጋማ ደግሞ ምንድነው? ሬይ ነው ማለት ነው። is a form of electromagnetic radiation much like X-ray but even higher energy. ይሄ ጋማ ሬይ የምንለው ነገር ከኤክስሬይ ጋር ተመሳሳይ ነገር ነው። ግን ደግሞ የጋማ ሬይ ውስጥ ያለው ኢነርጂ ምንድነው? ብዙ ነው ማለት ነው። ከኤክስሬይ የበለጠ ነው። Like X-ray, ray have no charge and are not affected by external electric or magnetic field. እንደ ኤክስሬይ በተመሳሳይ ጋማ ሬዮች ምንድናቸው? ቻርጅ የላቸውም ማለትም ኒውትራል ናቸው ማለት ነው። ስለዚህ በኤሌክትሪክም ሆነ በማግኔቲክ ፊልድ አፌክት አይደረጉም ማለት ነው። እንዴት ነው ዲስከቨር ኒውክለስ እንዴት ነው ዲስከቨር ማድረግ የተቻለው የሚለውን እንዴ በ19 carried out a series of experiments using very tiny foils of gold and other metals as a target for particles from radioactive sources. ራዘርፎርድ የተባለው ሰውዬ ምን አደረገ? ሲሪየስ የሆነ ኤክስፐሪመንት ሰራ ማለት ነው። ምንም በመጠቀም ቲኒ የሆነ የጎልድ ፎይል ወይም ደግሞ ጎልድ ባይሆንም ሌሎች ሜታሎችን በመጠቀም ታርጌቱ ደግሞ ምንድነው? ከራዲዮ አክቲቭ የሚለቀቁ ፓርቲክሎች ላይ ነው። ፓርቲክል ያልናቸው ቤታ እና አልፋ ላይ ማለት ነው። ከዛ they observed that the majority of a particle penetrate the foil either undeflected or with only slight deflections. ምን አዩ ማለት ነው? ከዚህ ላይ ምን ኦብዘርቭ አደረጉ? አብዛኞቹ ፓርቲክሎች
ፎይሉን ይሄ የጎልድ ፎይሉን ወይም የሜታል ፎይሉን ምን አድርገው ያልፋሉ? ፔኒትሬት አድርገው ያልፋሉ ማለት ነው። ወይም አንዲፍሌክትድ ይሆናሉ። ሌሎችኞቹ ደግሞ ሳይት ዲፍሌክሽን ያሳያሉ ማለት ነው። ኦንሊ ሳይት ዲፍሌክሽን ያሳያሉ። ከታች ምስሉ ስላለ ከሱ ጋር እናየዋለን። They also notice that every now and then alpha particles were scattered or deflected at the larger angle. ከዛ ደግሞ ከዚህ ምን ኖቲስ ማድረግ ቻሉ ማለት ነው? እነዚህ ዲፍሌክትድ ሆኖ የሚሄዱት ላርጅ አንግል ላይ ነው ማለት ነው። ዲፍሌክትድ የሚሆኑት ፓርቲክሎች አልፋ ፓርቲክል ናቸው። ዲፍሌክትድ የሚሆኑት የሚሆኑት ደግሞ አት ላርጅ ፓርቲክል ነው ማለት ነው። አት ላርጅ አንግል ነው ማለት ነው። ኢን ዘ ሳም ኢንስታንት አን አልፋ ፓርቲክልስ አክቹዋሊ ባውንስድ ባክ። አንዳንዴ ደግሞ ምን ይሆናሉ ማለት ነው? ባውንስ ባክ ያደርጋሉ። ይሄ ማለት ምን ማለት ነው? ጎልድ ፎይሉ ይሄኛው ነው። ከዛ ራዲዮአክቲቭ ሶርሱ ከዚህ ነው። የሚለቀቁት ሬዎቹ ወደዚህ ነው ማለት ነው። በዚህን ጊዜ አልፋ ፓርቲክሎች አልፋ ፓርቲክልን ኢሚት የሚያደርግ ነው ማለት ነው። አልፋ ፓርቲክሎች ምን ያደርጋሉ? ወደዚህ ይመለሳሉ። ሌላኛው ፓርት ላይ ደግሞ ፔኔትሬት አድርገው ያልፋሉ ማለት ነው ከፎይሉ። From the result of alpha scattering experiment, Rutherford devised a new model of atomic structure. ስለዚህ ይሄ አልፋ ስካተሪንግ ኤክስፐሪመንት ተጠቅሞ ይሄንን ኤክስፐሪመንት ከሰራ በኋላ ማለትም ይሄኛው አልፋ ስካተር ኢሚት የሚደረግበት ማለት ነው። ከዛ ይሄኛው አልፋ ወደዚህ ወይም ፖዚቲቭሊ ቻርጅድ የሆነ ፓርቲክል ማለት ነው እዚህ ጎልድ ፎይል ላይ ሲያልፍ እዚህኛው ፓርት ላይ የአልፋ ፓርቲክሎች ምን ይሆናሉ ማለት ነው? ዲፍሌክትድ ይሆናሉ። ሌላኛው ፓርት ላይ ደግሞ ምን ይሆናሉ ማለት ነው? ፔኒትሬት አድርገውት ያልፋሉ ማለት ነው። ይሄ ኤክስፐሪመንት ከተሰራ በኋላ ራዘርፎርድ ምን አደረገ ማለት ነው? አዲስ አቶሚክ ሞዴል ስትራክቸር ሰራ ማለት ነው። The atoms positive charges are all concentrated in nuclei. ስለዚህ አተም ውስጥ የሚገኙት ፖዚቲቭ ቻርጆች ኮንሰንትሬትድ ሆነው የሚገኙት ምንድነው? ኒውክለስ ላይ ነው አለ ማለት ነው። እዚህ ጋር ነው ኮንሰንትሬትድ ሆነው የሚገኙት። A dense central core within the atoms. ይሄ ኒውክለስ የሚባለው ደግሞ ዴንስ የሆነ ሴንትራል ኮር ነው ማለት ነው። እዚህ መሃሉ ላይ ፖዚቲቭ ቻርጆች ይገኛሉ ማለት ነው። እነዚህ ፖዚቲቭ ቻርጆች ደግሞ ኒውክለስ ውስጥ ነው የሚገኙት የሚለውን ነገር አሳየ ማለት ነው። the diameter ቀጥሎ የምናየው ነገር ደግሞ ይሄ ኒውክለስ የሚባለው ላይ እዛው ሳንወጣ ማለት ነው። the diameter of an atom is on the order of 10 the power of -10 ሜትር። የአንድ አተም ዲያሜትር አተም ምንድነው? ክብ ቅርጽ ቢኖረው ማለት ነው። ዲያሜትሩ ምን ያክል ነው? 10 the power of -10 ሜትር ነው። whereas the diameter of nucleus የኒውክለስ ደግሞ አተም ውስጥ ነው የሚገኘው። የኒውክለስ ዲያሜትር ደግሞ 10 the power of -50 ነው። ስለዚህ በመቶ ሺህ እጥፍ ምን ያደርጋል ማለት ነው? ከዲያሜትር ኦፍ አተም ያነሰ ነው የኒውክለስ ዲያሜትር ማለት ነው። ከዛ a proton is a nucleus of particle having a positive charges equal to that of the electron and a mass more than 1814 times of the electrons. ስለዚህ ምን ተባለ ማለት ስለዚህ ምንድነው ከላይ በተሰራው ኤክስፐሪመንት መሰረት ማለት ነው አልፋ ስካተሪንግ ኤክስፐሪመንት ተጠቅመን አብዛኛው አተም ውስጥ የሚገኘው ፖዚቲቭ ቻርጅ ምንድነው? ሴንትራል ኮሩ ላይ ነው የሚገኘው። ይሄ ሴንትራል ኮሩ ደግሞ ምንድነው? ኒውክለስ ነው የሚባለው ማለት ነው። ስለዚህ ኒውክለስ ውስጥ የሚገኙት ፖዚቲቭ ቻርጆች ደግሞ ፕሮቶን ተብለው ነው የሚጠሩት ማለት ነው። ፕሮቶኖች ከኤሌክትሮን ጋር በቻርጅ ምንድናቸው? ኢኳል የሆነ ቻርጅ አላቸው። ኤሌክትሮን ግን ኔጌቲቭ ቻርጅ ነው፣ ፕሮቶኖች ግን ፖዚቲቭ ቻርጅ ናቸው። የፕሮቶን ማስ ደግሞ ከኤሌክትሮን 1840 ጊዜ የበለጠ ነው ማለት ነው። የበለጠ የማስ መጠን አለው። ስለዚህ የፕሮቶን ማስ ምንድነው? ማስ ኦፍ ፕሮቶን 1.67262 times 10 the power of 27 ኪሎ ግራም ይሆናል ማለት ነው። እዚህ ጋር የምናየው ከላይ ምን አየን? በራዘርፎርድ አማካኝነት ምን ዲስከቨር ተደረገ? ፕሮቶን ዲስከቨር ተደረገ ማለት ነው። ከዛ ፕሮቶን ደግሞ ምን ውስጥ ነው የሚገኘው? ኒውክለስ ውስጥ ነው የሚገኘው። ቀጣዩ ደግሞ ምንድነው? the discovery of neutron። እንዴት ነው ኒውትሮን ደግሞ ዲስከቨር የተደረገው? in 1932 ጄምስ ቻድዊክ በ1932 ማለት ነው ጄምስ ቻድዊክ የተባለው ሰው when Chadwick bombarded a thin sheet of beryllium with a particle, a very high energy radiation similar to ray was emitted by metal.
በ1932 የነበረው ጀምስ ቻድዊክ የሚባለው ደግሞ ምንን ኤክስፐሪመንት ሰራ ማለት ነው? ቲን ሺት የሆነ የቤሪሊየም ሺትን ወሰደና ከዛ እዛ ላይ ምን አደረገበት ማለት ነው? ሃይ ኢነርጂ ያለው ከሜታል ራዲዬሽን ጋር ተመሳሳይ የሆነ ሃይ ኢነርጂ ያለው ራዲዬሽን በቲን ሺት ቤሪሊየም ላይ እንትን አለበት ማለት ነው። ከዛ ከኤክስፐሪመንቱ the experiment revealed that electrically neutral particles having the mass slightly greater than that of the proton obtained ከዛ በዚህ ኤክስፐሪመንት ምን ሪሊቭድ ተደረገ? ኤሌክትሪካሊ ኒውትራል የሆነ ኒውትራል ማለት ምን ማለት ነው? ፖዚቲቭሊም ኔጌቲቭሊም ቻርጅ ያልተደረገው ፓርት ከፕሮቶኑ የበለጠ ማስ ይይዛል ብሎ ታወቀ ማለት ነው። ቻድዊክ ይሄንን ምን ብሎ ጠራው? ኒውትሮን ብሎ ጠራው ማለት ነው። እዛው ኒውክሊየስ ውስጥ ከፕሮቶን ምንድነው ፖዚቲቭሊ ቻርጅ ነው፣ ግን በዚህ ኤክስፐሪመንት አማካኝነት ከፕሮቶን የበለጠ ማስ ያለው ኒውትራል የሆነ ማለትም ኤሌክትሪካሊ ምንም ቻርጅ ያልሆነ ፓርት እንዳለ ተገኘ ማለት ነው። ይሄንን ፓርት ደግሞ ምን አለው? ኒውትሮንስ ብሎ ጠራው ማለት ነው። it has an actual mass 1.674 times 10 to the power of minus 24 ስለዚህ አክቹዋል ማሱ ምን ያክል ነው ማለት ነው? ይሄ የኒውትሮን ይሄንን ያክል ይመዝናል ማለት ነው። which is only very slightly greater than that of the proton ከፕሮቶን ምንድነው በትንሽ መጠን የበለጠ ነው። ስለዚህ ማስ ኦፍ ፕሮቶን ከሁሉም የማን ይበልጣል ማለት ነው? የኒውትሮን ማስ ይበልጣል። ከዛ ፕሮቶን አለ፣ ኤሌክትሮን አለ። ኤሌክትሮን በማስ ምንድነው ትንሹ ነው ማለት ነው። ከኤሌክትሮን ደግሞ ማን ይበልጣል? ፕሮቶን። ከፕሮቶን ኒውትሮን ይበልጣል ማለት ነው። እዚህ ጋር ማሳቸው ተቀምጦ ነው ማለት ነው። ፕሮቶን የምንለው ፖዚቲቭሊ ቻርጅ ነው። አብሶሉት ቻርጁ ይሄን ያክል ነው። ሪላቲቭ ወይም ደግሞ ኤኤምዩ ደግሞ ይሄን ያክል ነው። አብሶሉቱ ይሄን ያክል ነው ማሳቸው ማለት ነው። ሪላቲቭ ማስ እና አብሶሉት ማሱ ይሄን ያክል ነው። ከዛ ደግሞ የሚገኙት ሁለቱ ፕሮቶን እና ኒውትሮን ኒውክሊየስ ውስጥ ሲገኙ፣ ኤሌክትሮን ደግሞ አውትሳይድ ኒውክሊየስ ይገኛል። ኒውትሮን ምንድነው? ኒውትራል ነው ማለት ምንም አይነት ቻርጅ የለውም። ፖዚቲቭም ኔጌቲቭም አይደለም፣ ዜሮ ቻርጅ ነው። ኤሌክትሮን ደግሞ ምንድነው? ኔጌቲቭሊ ቻርጅ ነው ማለት ነው። ይሄንን ማየት ትችላላችሁ። ቀጣይ ያለው ነገር ደግሞ ምንድነው? ቦር ቲዮሪ ወይም የቦር ቲዮሪ አለ ማለት ነው። the Bohr theory of hydrogen atom ይሄ የቦር ቲዮሪ የሚያተኩረው ምን ላይ ነው? ሃይድሮጅን አተም ላይ ነው። according to Rutherford nuclear model of the atom consists of a nucleus with the most of mass of an atom and positive charges ከዛ ይሄ ደግሞ ሞዴሉ ላይ ማለት ነው አተምን ኮንሲስት ያደርጋል፣ ኒውክሊየስን ኮንሲስት ያደርጋል። ይሄ ኒውክሊየስ ደግሞ አብዛኛው ማስ ኮንሰንትሬትድ ሆኖ የሚገኝበት ቦታ ነው ማለት ነው። ሌላ ደግሞ ምንን ይይዛል ማለት ነው? ፖዚቲቭ ቻርጅ ይይዛል ማለት ነው። እና ፖዚቲቭሊ ቻርጅ ይሆናል ምክንያቱም ኒውትሮን እና ፕሮቶን ውስጥ ነው የሚገኙት፣ ኒውክሊየስ ውስጥ ነው የሚገኙት። ኒውትሮን የምንለው ነገር ግን ምንም ቻርጅ ስለሌለው ኒውክሊየሱ በምንድነው ፖዚቲቭሊ ቻርጅ የሆነ ነው ማለት ነው። around which move enough electron to make the atom electrically neutral ከዛ ደግሞ ከኒውክሊየሱ ዙሪያ ደግሞ ምን አለው ማለት ነው? ኤሌክትሮን አለው ማለት ነው። ናይልስ ቦር ምን ኢንትሮዲዩስ አደረገ? the atomic hydrogen model in 1913 በ1913 ዓመተ ምህረት ቦር የተባለው የአቶሚክ ሃይድሮጅን ሞዴልን ኢንትሮዲዩስ አደረገ ማለት ነው። he described its positively charged nucleus compressed a proton and neutron እንዴት ዲስክራይብ አደረገው ማለት ነው? ኒውክሊየስ ውስጥ ምን አለ? ፖዚቲቭሊ ቻርጅድ የሆነ ነው ኒውክሊየሱ። ከዛ ደግሞ ምን ይዟል? ውስጡ ፕሮቶንን እና ኒውትሮንን ይዟል ማለት ነው። ከዛ ዙሪያው ደግሞ በምን ሰራውንድድ ተደርጓል? ሰራውንድድ ባይ ኔጌቲቭሊ ቻርጅድ ኤሌክትሮን ክራውድ። ዙሪያው ደግሞ ኤሌክትሪካሊ ኔጌቲቭሊ ቻርጅ በተደረገ ወይም ደግሞ ኤሌክትሮን ሰራውንድ ያደረገው እንደ ክላውድ የከበበው ነው ብሎ የሃይድሮጅንን ሞዴል ሰራ ማለት ነው። እዚህ ጋር ምን አለ? ኢሚሽን ስፔክትራ is expressed as either continuous or line spectra of radiation emitted by a substance emission spectra ወይም ምን ተብሎ ይገለጻል ማለት ነው? continuous ወይም line spectra ይባላል ማለት ነው። በምን አማካኝነት ነው? በሰብስታንሱ አማካኝነት emitted የሚደረገው ራዲዬሽን ነው emission spectra ተብሎ የሚጠራው ማለት ነው። እዚህ ጋር ምን አለ? ቦር ፖስቱሌት ያደረጋቸው ነገሮች of the hydrogen atoms that the atom exists and its electrons does not continuous radiate energy and spiral into nucleus ስለዚህ ይሄ ቦር ምንድነው ስቴት ያደረገው ወይም ፖስቱሌት ያደረገው አካውንት የሚሆነው ማለት ነው ሃይድሮጅን ስቴቢሊቲ ላይ ነው። የሃይድሮጅን ላይ ያሉት ኤሌክትሮኖች ምን ያደርጉ ማለት ነው? ኮንቲኒየስሊ ኢነርጂን ራዲየት አያደርጉም።
and the line spectra of atom ማለት ነው። ለዚህ ይሄን የገለጸው ይሄንን ለመግለጽ ምን አድርጓል? ሶስት ነገሮችን ከሃይድሮጅን ጋር የተያያዘ ነገር ሰርቷል ማለት ነው። የመጀመሪያው ምንድነው? energy level postulate. An electron can have only specific energy value in an atom which are called energy levels. ምን አለ? አተም ውስጥ የሚገኘው ኤሌክትሮን ስፔሲፊክ የሆነ የኤነርጂ ቫልዩ አለው። ይሄ ኤነርጂ ቫልዩ ደግሞ ምን ተብሎ ይጠራል? ኤነርጂ ሌቭል ይባላል አለ። he derived the following formula. ይሄንን ፎርሙላ ድራይቭድ ያደረገ ማለት ነው። the energy level of electron in hydrogen atom በሃይድሮጅን አተም ውስጥ የሚገኙትን የኤሌክትሮን ኤነርጂ ሌቭልን የሚገልጽ ማለት ነው። ስለዚህ ኤነርጂ is equals to negative RH over n square. RH ማለት ምን ማለት ነው? radiable constant. ይሄ ኮንስታንት የሆነ ነምበር ነው ማለት ነው። ቫልዩም 2.179 times 10 the power of minus 18 ጁል ያክል ነው። ኤን ማለት ደግሞ ምንድናት? ፕሪንሲፓል ኳንተም ነምበር ናት ማለት ነው። ኤን ቫልዩዋ ሊቀየር ይችላል ከአንድ ጀምሮ እስከ ኢንፊኒቲ ያለው ማለት ነው። ስለዚህ ኢነርጂ ሌቭሉ እንዴት ነው ወይም ኢነርጂው እንዴት ነው የሚሰለው ማለት ነው? ኮንስታንቱ ሲካፈል ለኤን ስኩዌር አድርገን እናሰለዋለን ማለት ነው። ሁለተኛው ደግሞ ምንድነው? ትራንዚሽን ቢትዊን ኢነርጂ ሌቭልስ። በኢነርጂ ሌቭልስ አማካኝነት ምን አለ? ኢነርጂ ሌቭል አለ። ኢነርጂ ትራንዚሽን አለ ማለት ነው። An electron in an atom can change its energy only by going from one energy level to another energy level. ኤሌክትሮን ኢነርጂው ቼንጅ ሊያደርግ ወይም ሊቀየር የሚችለው ከአንዱ ኢነርጂ ሌቭል ወደ ሌላኛው ኢነርጂ ሌቭል ምን ሲያደርግ ነው? ትራንዚት ሲያደርግ ነው ማለት ነው። According to Bohr, the emission of light from an atom occurs as follows. ይሄ በቦር ሎ መሰረት ማለት ነው። ከላይት ኢሚት የሚደረጉት እንዴት ነው የሚገኘው ማለት ነው? An electron in higher energy level initially energy level ማለት ነው EI ማለትም ኤሌክትሮኑ የመጀመሪያው ኢኒሻል ላይ ያለው ኢነርጂን EI ብለን ብንሰየመው undergoes a transition to lower energy ወደ lower energy ምን ያደርጋል? ትራንዚት ያደርጋል ማለት ነው። ይሄን ደግሞ ፋይናል ኢነርጂ ብለን ብንወስደው EF ማለት ነው። በባልመርስ ፎርሙላ ኤክስፕረስ ተደርጓል። ቼንጅድ ኢነርጂ ማለት ኢነርጂ ፋይናል ላይ ካለው ኢነርጂ ሲቀነስ ኢኒሻል ላይ ያለው ኢነርጂ ነው። ኢነርጂ ደግሞ አንደኛው ላይ የሚገኘው ኢነርጂ ደግሞ እንዴት ነው የሚሰራው? ወይም ኢኒሻል ላይ ያለው ኔጌቲቭ RH ማለትም RH ሲባዛ በአንድ RH ስለሆነ RH ኦቨር ኤን ስኩዌርም ሊሆን ይችላል ማለት ነው። እዛ ላይ ያለው ፎርሙላ ነው። ስለዚህ ኢኒሻሉ ኔጌቲቭ RH 1 ኦቨር ኤን ኢኒሻል ስኩዌር ሲሆን ከዛ ደግሞ ፋይናሉ ደግሞ ኔጌቲቭ RH 1 ኦቨር ኤን ፋይናል ስኩዌር ይሆናል ማለት ነው። እቺኛዋ ምንድናት? ኳንተም ፕሪንሲፓል ነምበር ስትሆን RH ደግሞ ኮንስታንት የሆነው ነው። ስለዚህ እዚህ ጋር እንተካው ይሄንንና ይሄንን ቫልዩ ተክተን እንስራው ማለት ነው። ተክተን ስንሰራ ምን እናገኛለን? RH ቼንጅድ ኢነርጂው እንዴት ማስላት ይቻላል? RH 1 ኦቨር ኤን ኢኒሻል ስኩዌር ኢኒሻል ላይ ያለው ነው እዚህ ጋር የሚደረገው ማይነስ 1 ኦቨር ኤን ፋይናል ስኩዌር ተብሎ ይሰራል ማለት ነው። በዚህ ፎርም ምኑን ማግኘት እንችላለን? ኢነርጂን ወይም ቼንጅ የሆነውን ኢነርጂ ማግኘት እንችላለን ማለት ነው። ቼንጅ ካልሆነ ደግሞ አንድ ኤን ከተሰጠን ደግሞ እንዴት ነው የምናሰላው? ኢነርጂ ኢኳልስ ቱ ኔጌቲቭ RH ኦቨር ኤን ስኩዌር ብለን ኢነርጂውን ማስላት እንችላለን ማለት ነው። ቼንጅድ ኢነርጂ ከተጠየቅን ደግሞ ኢኒሻል ላይ ያለውንና ፋይናል ላይ ያለውን ካወቅን በኋላ በዚህኛው ፎርሙላ መሰረት ደግሞ መስራት እንችላለን ማለት ነው። RH ኮንስታንት ናት 1 ኦቨር ኤን ኢኒሻል ስኩዌር ኢኒሻል ላይ ያለውን ነው እዚህ ጋር የምናደርገው ማይነስ 1 ኦቨር ኤን ፋይናል ስኩዌር ብለን እንሰራለን ማለት ነው። ቀጣይ የምናየው ነገር what are the limitation of Bohr's theory of hydrogen atoms? ቦር ሃይድሮጅን አተምስ ላይ የሰራው ቲዮሪ ላይ ያሉት ሊሚቴሽኖች ወይም ደግሞ እንከኖች ምንድናቸው የሚለውን እንይ። የመጀመሪያው ኢትስ ቫዮሌት ዘ ሃይንስበርግ አንሰርቲኒቲ ፕሪንሲፕል። ሃይንስበርግ አንሰርቲኒቲ ፕሪንሲፕል የሚባለውን ፕሪንሲፕል ምን አድርጓል? ቫዮሌት አድርጓል ወይም ሰብሯል ማለት ነው። በሱ ህግ መሰረት የሱ ቦር የሰራው ቲዮሪ ምን አይደለም ልክ አይደለም ማለት ነው፣ ወይም ሰብሮታል እሱን። ሁለተኛው ደግሞ the Bohr atomic model theory made correct prediction for smaller sized atom like hydrogen, but poor spectral prediction are obtained when larger atoms are considered. ይሄ የቦር አቶሚክ ሞዴል ወይም ቲዮሪ ምን ላይ ይሰራል? ስሞል ሳይዝ ያላቸው እንደ ሃይድሮጅን ላሉ አተሞች ምን ያደርጋል? ይሰራል። ግን ደግሞ ፑር ስፔክትራል ፕሪዲክሽን ነው ማለትም ላርጀር አተም ስላላቸው ምን አያደርግም? ኮንሲደርድ አያደርግም ማለት ነው። ይሄ ቲዮሪው ለላርጅ አተሞች ምን አያደርግም? አይሰራም ማለት ነው።
ሌላኛው ደግሞ failed to explain Stark effects when the spectral lines get split up into fine lines in the presence of electric field በኤሌክትሪክ ፊልድ ፕሬዘንት ሲያደርግ እነዚህ የስፔክትራል ላይኖች ለምንድን ነው ወደ ፋይን ላይንስ ስፕሊት የሚያደርጉት የሚለውን ነገር ምን አደረገ ማለት ነው? ኢፌክቱን መግለጽ አልቻለም ማለት ነው። ሚለው ላይ ኤክስፕሌን ማድረግ አልቻለም ማለት ነው። ለዛሬ ጨርሰናል። በሚቀጥለው ደግሞ ሌሎቹን እንመለከታለን።